ተናስልኝ በዚህ ቀን በናቲ የመጽሐፍ ምረቃ ላይ የተገኛችሁ ኢትዮጵያውያን ወገኖቼ ሁላችሁንም እጅ ነሳለሁ። ያው እንግዲህ ሁላችንም በስደት ነው የምኖረው። ስደት ሲባል የኛና የናንተን እኩል አድርግ አልፈቅድም። እዚህ እኛ ስደት ነው ብንልም የፖሊሱን አፍንጫ እስክንነካ ድረስ ሁሉን የማድረግ መብት አለን። እናንተ ያላችሁበት ስደት ደግሞ ከዚህ የከፋ እንደሆነ ይስማኛል። ግን ዛሬም በዚህ ክፉ ጊዜ በዚህ ሁሉ ነገራችን ፈተና በገጠመው ሰዓት አብሮ መሆን ተሰባስቦ ኢትዮጵያዊነትን ማሰብ እግዚአብሔር ያልነፈገን አቅማችን እሱ ነውና ይሄን ስላደረጋችሁ ከልቤ አመሰግናለሁ። በተለይም ናቲ መልእክት ልኮ መጽሐፉን በሰዎች አማካኝነት አግኝቻለሁ። ሳላቅ ነበር መጽሐፉን ስገልጥ ከውስጥ አንድ ግጥም ስለኔ ተጻፈ አገኘው። ለዚህ የምበቃ ሰው ነው በያስብ ያላቅም። ግን መቼም እንዲህ አይነት ስጦታ ማግኘት ደግሞ በእግዚአብሔር መመረጥ ነው ብዬ ነው ማስበውና ስላደረክልኝ ምስጋና መወድስ ምን ልበለው ለሁሉም ነገር በጣም አመሰግናለሁ። ሌላው ያስገረመኝ ነገር ስደት አይመችም። ግራና ቀኝ ያዩ የሚከድበት ሁኔታ ነው። አስተማማኝ ህይወት ዋስትና የለበትም። መጽሐፍ መጽሐፍ ሆነ ግጥም የተረጋጋ መንፈስ ሰላም ያስፈልጋል። በእንዲህ አይነት ውጥረት እንዲህ አይነት ነገር መጽሐፍ መቻልህ አስገርሞኛል። በፎቶግራፍ እንዳየሁት ገና ወጣት ነ አብዛኛውን ወጣት ከሀገሩ ፍቅር ከሀገሩ ማድረግ በሚገባው ጉዳይ ላይ እንዳይሳተፍ በማድረግ ባይተዋር በሚደረግበት በዚህ ዘመን እንዳንተ አይነት ወጣቶች የሀገራቸው ጉዳይ አሳስቧቸው በሀገራቸው ጉዳይ ገብተው ያቅማቸውን ሲያደርጉ ሳይ ተስፋችን የለመለመ ነው በያስባለው እና ይሄን በማድረግህ በርታ። ቀላል አይደለም። ኢትዮጵያዊነት በራሱ ፈተና ነው። ሌላ ኢትዮጵያዊነት የሚያስደርመው ፈተናን ማለፍ ነው። ከኛ ባነሰ በጣም ባልተሻሻለ በደካማ ዘመን የነበሩት አያቶቻችን ያለፉት ከነሱ በላይ የነበረውን ፈተና ነው እና ስተቱን አረመን የነገውን ብሩህ ኢትዮጵያ ለልጆቻችን መተው እንድንችል ያንዳንዳችን አላፊነት አለብንና ልክ እንደናቲ ሁላችንም ያቅማችንን ለማድረግ እንበርታ። ይሄን ላዘጋጃችሁት ይሄን ላደረገው ለናቲም ለሁላችሁም ከልብ የመነጨ ምስጋናዬን አቀርባለሁ። ሁላችንን እግዚአብሔር በቸርነቱ ይጎብኘንና በሀገራችን ተገናኝተን የሆድ የሆዳችን ምናዋጋበት ጊዜ ያቀርብልን እላለሁ። እግዚአብሔር ይስጥልኝ።